አናስተልን ተመልካቾቼ ዛሬ ጀላችሁ የቀረብኩት ምርጥ የፓንኬክ ወይም የመጥበሻ ኬክ አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ፓንኬኩን ለመስራት የሚያስፈልገን 1/2 ኩባያ ዱቄት፣ 1 ሾርባ ማንኪያ ስኳር፣ 2 ሾርባ ማንኪያ ወተት፣ ግማሽ የሻይ ማንኪያ ቤኪንግ ፓውደር፣ ግማሽ የሻይ ማንኪያ የሎሚ ውሃና 2 እንቁላል ናቸው። በመጀመሪያ እንቁላሎቹን በሁለት ቃ ላይ አስኳሉንና ውሃውን ወይም የእንቁላሉን ነጭን ክፍል እንለያቸዋለን። ያስኳሉን እንቁላል ላይ ያዘጋጀናቸውን 1/2 ኩባያ ዱቄቱን፣ ግማሽ የሻይ ማንኪያ ቤኪንግ ፓውደሩን እንዲሁም 2 ሾርባ ማንኪያ ወተቱን እናስገባና ወደ ሊጥነት እስኪቀየሩልን ድረስ እናዋሃዳቸዋለን። የነጭ እንቁላል ላይ ደግሞ ግማሽ የሻይ ማንኪያ የሎሚ ውሃ እናስገባና እናዋሃዳቸዋለን። አሁን ደግሞ 1 ሾርባ ማንኪያ ስኳር አስገባና ወደ ክሬምነት እስኪቀየርልን ድረስ አዋህደዋለሁ። ማሽኑን ካላገኘን በሹካም መጠቀም እንችላለን። ያው ጀደክማል እንጂ በሹካም መምታት እንችላለን። እንደዚህ በደንብ ባዋሃደን ወደ ክሬምነት ከቀየርነው በኋላ ቀደም ብለን ያዘጋጀነው ሊጥ ላይ ግማሹን እናደርግና ገልበጥ ገልበጥ ያደረግን እናዋሃዳቸዋለን። ሊጡን በጣም መምታት የለብንም። ትንሽ ብቻ ነው ገልበጥ ገልበጥ አድርገን እናቀላቅለው። እንደዚህ ተጠንቅቀን ያገላበጥን ከቀላቀልነው በኋላ ወደ መጋገሩ እንሄዳለን። የመንጋገርበትን እቃ ዙሪያውን በዘይት እንቀባዋለን ሊጡን ከማድረጋችን በፊት። ከዛም ሊጡን ደራርበን እናስቀምጥና እሳቱን ቀንስ አድርጌ ከ5 እስከ 7 ደቂቃ ባለው ውስጥ አበስለዋለሁ። ከ5 ወይም ከ7 ደቂቃ በኋላ እንከፍትና ገልብጠን ደግሞ እናበስለዋለን። ፓንኬኩ እንደምትመለከቱት ቆንጆ ሆኖ በስሏል። እላዩ ላይ ድርብርብ ስናደርግበት ውፍር ይላል። እዚህም ብለን ቀጠን አድርገን ከሰራ ነው ግን ቀጠን ብሎ ነው የሚበስለው። ይህን ይመስላል ምርጥ የመጥበሻ ኬክ ወይም የፓንኬክ አሰራር። እንደወደዳችሁ እርግጠኛ ነኝ። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።